ሰላም እንዴት ዋላችሁ? እንዴት ቆያችሁኝ? ዛሬ ይዤላችሁ የመጣሁት VLC ሚዲያ ፕሌየር ላይ ፓርት 2 ነው። የመጀመሪያ ፊቸር የሚሆነው ስክሪን ሪከርድ እንዴት ማድረግ እንደምንችል ዲስክቶፓችንን ማለት ነው። ሚዲያ ላይ እንሄዳለን። ኦፕን ካፕቸር ዲቫይስ የሚለውን እንነካለን። ካፕቸር ሞዱን ወደ ዲስክቶፕ እንቀይራለን። ፍሬም ፐር ሰከንዳችንን 30 ወይም 60 ብታደርጉት ሞር የተሻለ ነው። ቴን ኮንቨርት እንላለን። ፕሮፋይል ላይ እቀይራለሁ። ቪዲዮ 264 ሲደመር MP3 ወይም MP4 እንዲሆን አረጋዋለሁ። ከፈለጋችሁ እዚህኛው ጋር መታችሁ የፈለጋችሁትን የቪዲዮ ስታይል መምረጥ ትችላላችሁ። ፕሮፋይላችሁን ብራውዝ እንላለን። ዴስቲኔሽናችንን ለመምረጥ ላይፍ ዲስክቶፕ ከዛ ስታርት እንለዋለን። እንደምታዩት እዚህ ታች ሪከርድ ማድረግ ጀምሯል ማለት ነው። ፖዝ ማድረግ ትችላላችሁ። እዛ መልሳችሁ ፕሌይ አድርጋችሁን ይቀጥላል። ሪከርድ አድርጋችሁ ስትጨርሱ ስቶፕ ማድረግ ትችላላችሁ። እዛ ፋይላችን ፎልደራችን ያስቀመጥንበት ፎልደር ላይ ይቀመጣል። እዚህ ጋር እንደምታዩት ላይፍ ዲስክቶፕ የሚል አለ። ሌላኛው ሰከንድ ፊቸራችን ምንድነው? ከዌብካም ካፕቸር ማድረግ ይቻላል፣ ሪከርድ ማድረግ ይቻላል VLC። ሚዲያ ላይ እንሄዳለን። ኦፕን ካፕቸር ዲቫይስ እንላለን። ካፕቸር ሞዱን ከዲስክቶፕ ወደ ዳይሬክት ሾው እንቀይረዋለን። ቪዲዮ ዲቫይስ ነው የሚለው ለምሳሌ ኤክስተርናል ከላፕቶፕ ውጪ ዲስክቶፕ ላይ የምትጠቀሙ ኤክስተርናል ዌብካም ከሰካችሁ የዛን ስም ትቀይሩታላችሁ። የላፕቶፕም ከሆነ ዲፎልት መሆን ይችላል። ኦዲዮ ዲቫይስ ኔም ማይክሮፎን ካላችሁ በማይክሮፎናችሁ መምረጥ ትችላላችሁ። and then convert ትሉታላችሁ። ፕሮፋይል ትመርጣላችሁ። ከዛ ብራውዝ ትላላችሁ። ዴስቲኔሽናችሁን ዌብ ላይፍ እንበለው። ከዛ ስታርት በምታደርጉበት ሰዓት ዌብካማችሁ ላፕቶፓችሁ ላይ ከሆናችሁ ዌብካሙን ላይት ያደርጋል፣ ወይም የኤክስተርናል የምትጠቀሙ ከሆነ ሪከርድ ማድረግ ይጀምራል ማለት ነው። እንደምታዩት እዚህ ጋር ሪከርድ ማድረግ ጀምሯል። ፖዝ ወይም ስቶፕ ማድረግ ትችላላችሁ በጨረሳችሁበት ሰዓት። ዜን አውቶማቲካሊ ሴቭ ያደርግልናል ፎልደሩ ላይ ማለት ነው። ያው ዌብ ላይፍ የሚለው እዛ ጋር ተቀምጧል። ሌላኛው ፊቸር የVLC ምንድነው? ስክሪንሻት ወይም ስናፕሻት መውሰድ እንችላለን ያየን ቪዲዮ። እሱ ለማድረግ እዚህ ላይ ራይት ክሊክ እናደርጋለን። ከዛ ቪዲዮስ ላይ እንገባለን። ከዛ ቴክ ስናፕሻት እንላለን። ኮምፕሊትሊ ፒክቸር ፎልደር ላይ ይቀመጥልናል ማለት ነው። ሌላኛው ፊቸር ምንድነው? ኮንቨርት ማድረግ እንችላለን። ኮንቨርተር ለምሳሌ አያስፈልገንም ፋይል ቪዲዮ ፋይላችንን ወደ MP3 MP4 ወደ ፈለግነው መቀየር ይቻላል። እሱን ለማድረግ ሚዲያ ላይ እንሄዳለን። ኮንቨርት ኦር ሴቭ የሚለውን እንነካለን። አድ ፋይል እንላለን። ለስቱ ይሄኛውን ከዛ ኦፕን እንላለን። ኮንቨርት ኦር ሴቭ የሚለውን እንነካለን። ወደ ምን አይነት ፎርማት ነው የምንፈልገው የሚለውን ይጠይቀናል። ኦዲዮ MP3 ብቻ እናድርገው። ዴስቲኔሽናችንን እንመርጣለን። let's say live audio ከዛ ስታርት ማለት ነው የሚጠበቅብን። እንደምታዩት እዚህ ጋር ኮንቨርት እያደረገው ነው። የተወሰነ ይወስዳል።
እየጨረሰ ነው ኮንቨርት አድርጎ ጨርሷል ላይቭ ኦዲዮ ሚል መጥቶልናል ማለት ነው ሌላኛው አንድ ምናየው ምንድነው bookmark እንዴት ክሬት ማድረግ እንችላለን ለምሳሌ አሁን ቪዲዮ ቱቶሪያል ያያችሁ ከሆነ ያንን ቦታ ላይ በጣም የምትፈልጉት ፓርት ካለ በኋላ ማስታወስ የምትፈልጉት ነገር ከሆነ እንዴት ማየት እንችላለን የሚለው አሳያችኋለሁ ሌላኛው ፊቸር ቤስት ፊቸር ኦፍ VLC ሚዲያ ፕሌየር ምንድነው bookmark ክሬት ማድረግ እንችላለን ቪዲዮ ቱቶሪያል ስናይ ሊሆን ይችላል የተለያዩ ነገሮች ስናይ ያንን ቦታ የምንፈልገው ስፔሲፊክ ቦታ ላይ ተመልሰን ማግኘት የምንፈልግ ከሆነ bookmark አድርገን ማስቀመጥ እንችላለን ማለት ነው ስለዚህ bookmark ለማድረግ ምንድነው ፕሌይባክ ላይ እንሄዳለን ከስተም bookmark እንላለን ማኔጅ እንነካለን ሰው አሁን በፖዝ ያደረኩበት ቦታ ላይ bookmark እንዲያደርግልኝ እንፈልገው ስለዚህ create bookmark እንለዋለን and then close ስለዚህ ኢዝሊ በኋላ ስንመለስ ይሄን bookmark ማግኘት እንችላለን ማለት ነው ሌላኛው ፊቸር ኦፍ VLC ሚዲያ ፕሌየር ምንድነው የምናየውን ቪዲዮ ወይም ኤኒቲንግ ምስሎችን ክሮፕ ወይም ደግሞ ሪሳይዝ ማድረግ እንችላለን ሾርትከቱ ምንድነው VLC ላይ ሲን ብቻ በመጫን ለምሳሌ መቀየር እንችላለን ላይክ ክሮፕ የሚያደርግልናል አውቶማቲካሊ በራሱ አለበለዚያ ደግሞ ምንድነው ቱልስ ላይ እንገባለን ኢፌክት ኤንድ ፊልተር ላይ እንገባለን ቪዲዮ ኢፌክት ላይ እንገባለን ክሮፕ ማድረግ እንችላለን ማለት ነው ከቶፕ ምን ያክል እንደሆነ ከራይት ምን ያክል እንዲገባ ከሌፍት ምን ያክል እንዲገባ ከቦተም አድርገን እንዲጓዝ ማድረግ እንችላለን ከዛ በኋላ በፈለጋችሁት አይነት መንገድ አስቀምጣችሁ ሲንክሮናይዝ ይሄኛውን ወይ እና እነዚህኞችን ነክታችሁ ፐርፌክትሊ እንዲሆን አድርጋችሁ ማየት ትችላላችሁ ማለት ነው ይሄን ይመስላል ለዛሬ ቪዲዮ ላይክ ሰብስክራይብ ኮሜንት ማድረግ አትርሱ በሚቀጥለው ፓርት የተሻለ ፊቸሮችን ይዤላችሁ እንድመጣ ኮሜንት ላይ የምትፈልጓቸውን ቪዲዮዎች እንዲሰሩ የምትፈልጓቸውን ቪዲዮዎች አስቀምጡልኝ መልካም ጊዜ